ሶስት አራተኛው በወንዝ የተካለለ ነው። ይሄ ምርት አመት ከ 6 ወር ምርት ነው። በርሃማነቱ አይመጣለትም። አሁን ገነት ነው። ከተማችን ባለ 7 በር ከተማ ነው። ወላይታ ሲፎክርም ከረታ ወላይታ ይላል። ላዊ ደቡብ ኢትዮጵያ ስምጥ ሸለቆ ተፈጥሮ ከነሙሉ ክብሩ አደም ቃት ታያለች። ሞቃታማውም ሆነ ቀስቀዛው አካባቢ የተፈጥሮን ምሉእነት ያላንዳች ነገር ያስረዳል። ባስደናቂው የኢትዮጵያ ገጽ የኦሞ ስምጥ ሸለቆ ከከተሙት ህዝቦች አንዱ የወላይታ ማህበረሰብ ነው። ቶሳ ወላይታና ዶላ ወላይታ ይባላል። ሁለት ነው። ዶላ ማለት ከዚሁ የበቀለ እዛው የበቀለ እዚች መሬት ላይ በቅሎ በዚህ አካባቢ መኖር የጀመሩ ዶላ ወላይታዎች ይባላሉ። ቶሳ ወላይታዎች የሚባሉ ዶላዎች የበቀሉ 7 ጎሳ ናቸው። ከዛ በኋላ ቶሳዎች መጡ። በኦሞ ሸለቆ የተገኘው አጽም ከብዙ ሚሊየን አመት በፊት የተገኘው አጽም ራሱ እዚህ አካባቢ የነበሩ ሰዎች ቀደምት እንደሆኑ የሚያረጋግጥ ነው። ማላና ዶጋላ የሚባል ለሁለት ተከፈለ። ማላዎች የሚባሉ ነጋሲዎች ናቸው። የሚነክሱ ዝርያ ያለባቸው ማላዎች ናቸው። የማይነክሱ ግን በአካባቢ የሚኖሩ ነዋሪዎች በተለያየ ኑሮ ደረጃ ያሉት እነዚያ ደግሞ ዶጋላዎች ይባላሉ። ስለዚህ በዶጋላና በማላ የተከፋፈለ ግን ውስጥ ሲገባ 202 ጎሳዎች ያሉበት ዞን አካባቢው ቀደምት ከሚባሉት አንዱ የሆነው የወላይታ ህዝብ ከአሩጂያን አንስቶ እስከ ትግሬ ስርወ መንግስት አስተናግዷል። በዚህ ውስጥ 42 የመንግስታት ታሪክ አልፏል። ሶስት አይነት ነጋሲዎች በነጋሲዎች ሲተዳደር የነበረ በወላይታ ማላ ነጋሲ፣ በአሩጂያ ነጋሲ፣ ከዛ በትግሬ ነጋሲ በሶስት አይነት ነገስታት የተገዛና እስከ 156 ነጋሲያን የነገሱበት ዞን። እነኚህ ታሪክ ሰነዶች የወላይታ ህዝብ ቀደምት ከሚባሉት አንዱ መሆኑን በእማኝነት ያስረዳሉ። በዘመናዊው የኢትዮጵያ ታሪክም የወላይታ ማህበረሰብ የራሱን ታሪክ ከተቷል። በህብረ ቀለማት የደመቀው ሸማው የማንነቱ ተምሳሌት ነው። ቀለሙን፣ ተስፋውንና ወላይታ ለሀገሩ ያለውን ቦታ ያሳያሉ። ከላይ የሚደርባቸው የቆዳ ውጤቶች ደግሞ ጀግንነቱን ይናገራሉ። ወላይታ ባህላዊ ልብስ ዋናው ሀዲያ የሚባለው ነው። ይሄ ሀዲያ ሶስት ከለር አለው፣ ቀይ፣ ቢጫና ጥቁር ነው ማለት ነው። ጥቁሩን ምንን አመላካች ነው? ሞች ቦራጎ ዋሻ ላይ የወላይታ ሰው ከዛሬ 70,000 ዓመት በፊት የኖረ ቀደምት ጥቁር ነው ማለት ነው። ወላይታ ሲፎክርም ከረታ ወላይታ ይላል። እኔ ጥቁሩ ወላይታው ብሎ ነው የሚፎክረው። በጦርነቱ የሚያምን መሆኑን፣ በኢትዮጵያዊነቱ የሚያምን መሆኑን አመላካች ነው ማለት ነው። ቢጫው ተስፋን ነው ማለት ነው። ወደፊት ሰርቶ ለማደግ፣ ወደፊት አልምቶ ለማደግ ተስፋ መኖሩን አመላካች ነው ማለት ነው። ቀዩ ደግሞ ምንን አመላካች ነው? ወላይታ ለሀገሩ ቀናኢ እንደሆነ፣ ለሀገሩ መስዋዕት የመሆን መሆኑን መስዋዕትነትን አመላካች ነው ማለት ነው።
በደመቀው ሸማ ተውበው የባህሉን ዝዋዜ ሲከውኑ ትከሻ ወገብና እግርን ይፈትሻል። ጭፈራው በደንብ ወገብን የሚፈትሽ ነው። ቀጥሎ ደግሞ አንገትን የሚፈትሽ ነው። እግርንም የሚፈትሽ ነው። ዩኒክ ነው አጨፋፈሩ። ይሄ ደግሞ ራሱ ህብረተሰቡ የራሱ የሆነ ባህል ይዞ በመምጣቱ በጭፈራው በዘፈኑ ለየት ነው። ራስ ከሆኑ የትንፋሽ ሙዚቃ መሳሪያ የሚወጣው ድምጽ ከከበሮ ምት ጋር ተዳምሮ ልዩ ስሜት ይፈጥራል። የወላይታ ሙዚቃ መሳሪያ በሶስት ይመደባል። አንደኛው የምት፣ የትንፋሽ እና የግርፍ እነዚህ አሉ። እነዚህን ሙዚቃ መሳሪያዎቹ የትንፋሽ የሙዚቃ መሳሪያ የሚባሉት ድንኬ ከ3 ሜትር በላይ የሆነ በጣም ረጅም የሙዚቃ መሳሪያ ነው ማለት ነው ድንኬ። እና ያ ድንኬን የትንፋሽ የሙዚቃ መሳሪያ ነው ማለት ነው። ሌላው ጨቸዘየ የሚባል የሙዚቃ መሳሪያ አለ። የትንፋሽ የሙዚቃ መሳሪያ ነው እሱም። እንዲሁም ደግሞ ማልካታ የሚባለው የሙዚቃ መሳሪያ አለ። እሱም የትንፋሽ ነው፣ የትንፋሽ ሙዚቃ መሳሪያ ነው። ሱሱል የሚባለው አለ። ዋሽንት የምንለው የትንፋሽ የሙዚቃ መሳሪያ አለ። እንብልታ የሚባለው አለ። እሱም የትንፋሽ የሙዚቃ መሳሪያ ነው። ሌላው የግርፍ ሙዚቃ መሳሪያ ዲታ፣ ክራር ዲታ አለ። እንዲሁም ደግሞ የመሰንቆ በሽለላ ወቅት የሚጠቀሙት እሱም አለ። ሌላው ደግሞ የምት ሙዚቃ መሳሪያዎች አሉ። ካምባ የሚባለው የሙዚቃ መሳሪያ አለ። ካምባ ከዋንዛ የሚዘጋጀው ከበሮ ነው ማለት ነው። ዳርቢያ ደግሞ ከሸክላ የሚዘጋጀው ነው ማለት ነው። ሌላው ደግሞ የምት ሙዚቃ መሳሪያ ማን ነው? ነጋሪታ የሚባለው አለ። ነጋሪታን ባህላዊ ቀሳውስቶች ናቸው የሚጠቀሙት ማለት ነው። ባህላዊ ቀሳውስቶችና እንደገና ደግሞ በቤተ መንግስት ግቢ ለአዋጅ የሚጠቀሙት ነው ማለት ነው። የሞቼና ቦራጎ ዋሻ ጥንትን የሚያወሳ የወላይታ ህዝብ የታሪክ መዝገብ ነው። የቅሪታ አካላጥኞች የሚያዘወትሩት ትናንትን ለመረዳት በጎብኚዎች የሚመረጥ ስፍራ ነው። ይህ ዋሻ ሞቼ ቦራጎ ዋሻ ይባላል። ሞቼ ቦራጎ ጎንጎሏ ነው በወላይትኛ የሚባለው። እና ይህ ዋሻ ከዛሬ 70,000 ዓመት በፊት የወላይታ ሰው የኖረበት ዋሻ ነው። ይህ ዋሻ ሞቼ ቦራጎ ዋሻ ይባላል። ሞቼ ቦራጎ ጎንጎሏ ነው በወላይትኛ የሚባለው። እና ይህ ዋሻ ከዛሬ 70,000 ዓመት በፊት የወላይታ ሰው የኖረበት ዋሻ ነው። ነገስታቱ በየዘመናቸው መናገሻቸውን በተለያዩ የወላይታ ከተሞች አድርገው ነበር። ከ1887 ዓ.ም ተመረተ ከዳሞታ ተራራ አግርጌ የምትገኘውን ሶዶ ቋሚ መናገሻ አደረጉ። ወላይታ ሶዶ ቡቴ ሲቋበያና። ወላይታ አንድ ቦታ ላይ አልተቀመጠም። ዋና ከተማውም ሶዶ አልነበረም። ከዛ በፊት በተለያየ አካባቢ ነው። ኪንዶ ላይ አለ፣ እዚህ ላሾ ላይ አለ፣ ተላጀ ጋርዋ የሚባል አለ፣ ካው ጋርዋ የሚባል እንደ ከተማ ቆጥሮ ዳሞት ተራራ ላይ የራሳቸው የሆነ ከተማ የመሰረቱበት አለ። አሁን ዳልቦ የሚባል አለ። ከዚህ 5 ኪሎ ሜትር ከሶዶ ዳልቦ ላይ አሁን የመጨረሻው የ1887 የመጨረሻው ቤተ መንግስቱም የነበረው ከተማውም የነበረው ዳልቦ ሐሙስ የሚባል አለ። ወደ አዲስ አበባ መንገድ ላይ 5 ኪሎ ሜትር ላይ ነው ያለው። ወላይታ ሶዶ ቡቴ ከተማችን ባለ 7 በር ከተማ ነው። በ7ቱ በር የሚገባ የሚንቀሳቀስ የሰው ኃይል አለ። ይሄ ከ7ቱ በር 6ቱ የአስፋልት መንገዶች ናቸው። የተለያዩ አካባቢዎች ጋር እኛን የሚያገናኙ መንገዶች አሉ። የተለያዩ በአጎራባች ዞኖች ያሉ ነጋዴዎች መጥተው ከኛ ዋናው ገበያ በማከፋፈያ ደረጃ ነው አብዛኛዎቹ ምርቶች የሚከፋፈሉት። ከዛ ያነሳሉ። በኢንቨስትመንት መጥቶ ማምረት የሚችል አካል ቢመጣ ቀጥታ ከፋብሪካ ሊነሳለት የሚችልበትን እድል ሊፈጥር የሚችልበት ተጨማሪ እድል ነው ብሎ መውሰድ ይቻላል። ስለዚህ ከተማው ለማንም ምቹ ነች። እንደ ዞን ከተማ ሳይሆን ከክልል ከተሞች ባልተናነሰ የሰፋና እያማረ እያጌጠ በየቀኑ እየተሻሻለ እየሄደ ያለ ከተማ ነው። ወላይታ ሶዶ ቡቴ ሲቋበያና። አመታትን የተሻገረው የሶዶ ከተሜነት ጉዞም
زمنون يمسالة تنان تلايج أمارة هيدوال ولاي تاسو دوبوتي سيكوا بيانا سيكوا بيانا አጠቃላይ ከተማችንን ለማሳደግ በተለያዩ ግዜዎች የተለያዩ ልማት ስራዎች እየተሰሩ ቆይቷል በዋናነት ሊጠቀስ የሚችለው የመንገድ ስራችን ነው የመንገድ ስራችን በህብረተሰብ ተሳትፎ በሁለት ዙር ከ25 ኪሎ ሜትር በላይ የውስጥ ለውስጥ አስፋልት መንገዶች የተገነቡባት ከተማ ነች ህዝቡ ገንዘቡን አዋጥቶ አስፋልት ያሰራበት ወደ ኦቶና ወደ ተክለ ሃይማኖት ባለበት ደረጃ ሰፊ የመሰረት ልማት የሰፋበት ሁኔታ ነው ወላይታ ሶዶቡቴ ሶዶ ጥሪትን አፍስሰው የሚከብሩባት ሁሉም በጋራ ጎጆአቸውን ቀልሰው የሚኖሩባት ከተማ መሆኗ ዛሬ ለደረሰችበት ድገት መሰረት ሆኗታል። ሁሉም ሃይማኖቶች ተቻችሎ ተከባብሮ ይኖራሉ። ልክ እንደ አዲስ አበባው አንዋር መስጊድና ራጎኤል ቤተክርስቲያን ይመስለኛል። ልክ እንደዛው የኛ ገዳም አለ ተክለ ሃይማኖት ገዳም እሱና የአምዛ መስጊድ ጎን ለጎን ናቸው ያሉ። እዚህ ጋር ማን ማን እንደሆነ አይታወቅም። ወላይታዩን፣ ጉራጌዩን፣ ጋሞዩን፣ ጎፋዩን አይታወቅም። ሰው ባገኘው ሀብት ባገኘው ልክ ጓደኛ ከጓደኛ ጋር ሆኖ አንድ ለሆኖ የሚበሉበት የሚጠጡበት ማንንም እፎይ ብሎ ሰርቶ ከትንሹ ንግድ እስከ ትልቁ ንግድ ምንም ሳይቆረቆሮ ምንም ሳይከፈው ማንንም ሳይጠራጠር በኩልነት ታይቶ በቃ የኔ ከተማ ብሎ ቦታ መኖሪያ ቤት ገዝቶ ሱቅ ገዝቶ የሚነግድበት ንግድ ገዝቶ የሚሰሩበት ከተማ ወላይታ ሶዶቡቴ ሲቋበያና ሲቋበያና አሁን ባለው ሁኔታ በኮከብ ደረጃ አገልግሎት የሚሰጡ 3 ሆቴሎች አሉ። አንድ ሪዞርት አለ። ሌሎች ከ20 በላይ የሚሆኑ የሆቴል ፕሮጀክቶች ቦታ ተረክቦ በኢንቨስትመንት ያለመሆናቸው ከ5 በላይ የሚሆኑ ሪዞርቶች ቦታ ተረክቦ በተለይ የዳሞታን ተራራ ተከትለው በማልማት ሂደት ላይ ናቸው ያሉት። ከዳሞታ ግርጌ አሻግረው የወላይታን ምድር ዙሪያ ገቡን ሲቃኙ ሶስቱንም የአየር ንብረት ክልሎች ያገኛሉ። ይህም ምድሪቱ የሰጧትን እንድታበቅል አድርጓል። ወላይታ ሶስቱም ያየር ጸባይ አለው። ቆላማ አለው፣ ወይና ደጋ አለው፣ ደጋ አለው። በአብዛኛው ግን ወይና ደጋ አለ። ይሄ አየር ጸባዩ ደግሞ ማንኛውም አይነት እኔ በአለም የሚበቅሉ አትክልቶች እጽዋት ሊበቅሉ የሚችሉበት ማንኛውም ተክሎ በቅሎ አፍርቶ ወይ ሩት ክሮፕ ሆኖ ቀቅሎ የሚበሉበት አካባቢ ነው። አንድ ሰው የቆላ መሬትን ብቻ ላይ አይቀመጥም። ቆላም ላይ መሬት አለው፣ ደጋም ላይ መሬት አለው፣ ወይና ደጋም ላይ መሬት አለው። ለምን በጋ በመሆነበት ጊዜ ለማረፍ ወደ ቆላ ለማውጣት እንዲሁም ደግሞ የቆላ ምርቶችንም ወደ ደጋ ለማውሰድ የደጋ ምርቶችንም ደግሞ ወደ ቆላ ለማምጣት ቤተሰብንም በደጋ በቆላና በወይና ደጋ አካባቢ ነው የሚያሰፍሩት። ሁለት አይነት አመጋገብ አለ። ማልኦቁማና መስኮቁማ የሚባሉ አሉ። ማልኦቁማ የሚባሉት በሙሉ ከቅባት ነክ ነገሮች ቅቤና ስጋ ነክ ነገሮች አሉ። እነዚህ ማልኦቁማው ማነው? እነዚህ ከእንስሳት ተዋጽኦ የሚገኙ ማልኦቁማዎች አሉ። እንደገና ደግሞ ከእጽዋት ተዋጽኦ የሚገኙ ማልኦቁማዎች አሉ። ሌላው መስኮቁማ የሚባል ነው። በወላይታ ያሉትን የምግብ አይነቶችን ከመጀመሪያው ጀምሮ በመዘገብ ከ118 በላይ ነው። የወላይታ ዞን ከአጎራባቾቹ ጋር በውሃ ይዋሰል። አብዛኛው ፓርቱ 3/4ኛው በወንዝ የተካለለ ነው። ወደ ምዕራብ ብትሄጂ የኦሞ ወንዝ ያካልሏል። ወደ ታች ወደ ደቡብ ብትሄጂ ሐማሳ ወንዝ አለ። ወደዚህ ወደ ምስራቅ ወደ ሲዳማ ጋር ብትሄጂ የአባያ ሐይቅ አለ።
ኮዲያ ላይ ደሞ ወደ ሀዲያ በመተጅበት ጊዜ ብላቴ ወንዝ አለ። የብላቴ ወንዝ ረጅሙ ከብዙ ዞኖች እና ሌሎች ክልሎች ጋር የሚያዋስነን ነው። ከላይ ከሀዲያ በኦሮሚያ በኩል ደሞ በሰራሮ በታች በሲዳማ ያዋስነናል። ሄዶ አባያ ሚገባ ትልቁ የአባያ ሐይቅ እዚሁ በአባላ አባያ ወረዳ በኩል ያለናል። እሱ ደግሞ የአባያ ሐይቅ ከጋሞ ዞን የሚያዋስነን ነው። በላይ በኩል ደግሞ እንደዚሁ በተመሳሳይ መልኩ የኦሞ ወንዝ ግልገል ግቤ ቁጥር 3 የተሰራበት ግድቡ ማለት ነው በላይ በኩል አለ። አሁን የሰው ሰራሽ ሐይቅ ሆኖ ወደ ኋላ የተኛው ከዳውሮ ጋር ያዋስነናል። በዛ በኩል እንደዚሁ በከምባታ ጠምባሮ ዞንም በተመሳሳይ መልኩም ያዋስነናል። በታች ሄደው ደግሞ እንደገና እስከ ደቡብ ኦሞ የሚዘልቅ ውሃ ስለሆነ እኛን እስከ ጋሞ ድረስ የሚያዋስነን ነው የሚሆነው። ስልሳ ኪሎ ሜትር የሚረዝመው የአባያ ሐይቅ ወላይታና ጋሞን አዛምዷል። ሐይቁ የተፈጥሮ ኃያልነትን ያስረዳል። እይታው ልብን ይገዛል። ቢያለሙበት የሚያተርፉበት አእምሮን ለማደስም የሚመረጥ ሐይቅ ነው። ይህ አባላ አባያ ወረዳ ላይ ሄዶ መጨረሻ ላይ ያለ ነው። እዚህ ውሃው በዚህ ሐይቅ ላይ የሚገቡ የብላቴ ወንዝ ትልቁ አለ፣ የቢሳሬ ወንዝ አለ፣ በዴሳ የሚባለው ወንዝ አለ። እነኚህ አንድ ተጠራቅሞ እዚህ ነው የሚገቡ። ይሄ ቦታ እንደው ከፍ ባለ ቦታ ላይ ቆመሽ ወደ ታች ተመልክታችሁ ከሆነ ልዩ አይነት ውበት፣ ተፈጥሯዊ ውበትን የሚሰጥ ነው። ስለዚህ እዚህ ቦታ ላይ እያሰብን ያለ ነው፣ አንደኛ ለእርሻ ስራ በጣም ምቹ የሆነ አባላ አባያ ታችኛው ፓርት ወንዙ የሚያዋስነው ሐይቁ የሚያዋስነው ቦታ አለ። እሱ ወደ 1203 የሚሆነ ሄክታር መሬት ከአምና ጀምረን ወደ ስራ አስገብተናል። ለግሉ ባለሀብትም ለወላይታ ልማት ማህበር ሰጥተን ወደ ተግባር አስገብተናል። እዚህ አካባቢ እንግዲህ ሰፋ ያለ የፍራፍሬ ምርት እንዲመረት ታስቦ ነው አምናም ጀምሮ እየተሰራ የነበረው። የአባያ ሐይቅ ገባር ከሆኑት ወንዞች አንዱ የብላቴ ወንዝ ነው። ብላቴ ቆለኛው የወላይታ ክፍል ሲሆን ለፍራፍሬ ምርት የሚመረጥ መሬት ነው። ሲያዩት ምድረ በዳ የሚመስለው የብላቴ መሬት ዓመታትን የበረሃ ዛፍ ሲሳይ ከመሆን የዘለለ ጥቅም ሳይሰጥ ኖሯል። በረሃ ነበር። እንደዚህ አሁን ለምቶ ለሚያይ ሰው በረሃማነቱ አይመጣለትም። አሁን ገነት ነው። ከዚህ ቀደም ግን ወንዙን ካችመንቱን ይዞ ያለ ስለሆነ ዝም ብሎ ያለ ቆላማ ቦታ ላይ ያለ ምንም ከተለያዩ የእጽዋት አይነቶች ካሉን በስተቀር ምንም ትርጉም የሚሰጥ ነገር ያልነበረው ቦታ ነበር እና ይሄ በዚህ አይነት መልኩ የነበረውን ግን በትጋት ገብቶ ባለሀብቱ አልምቶታል። የብላቴ ወንዝን ተከትሎ ማልማት በጀመሩ ባለሀብቶች የብላቴ መሬት ጸጋውን አካፍሏል። መሬቱ ከፍተኛ የፍራፍሬ ምርት እየሰጠ ነው። አካባቢው በጣም አሁን ለምሳሌ አሁን ስታዩ ይሄ ምርት አመት ከስድስት ወር ምርት ነው። በአሁኑ ሰዓት ገበያ ላይ ነው፣ ሁሉም ነገር በገበያ ቀርቧል። አሁን ብርቱካኑ ቀጣይ አመት ይሄ ወደ ገበያ የሚቀርብ ነው። ሙዙ ከሆነ ቆይቷል ገበያ መቀርብ ከጀመረ ነው። በጣም አሁን በአመት ከስድስት ወር ሰው እንግዲህ እንደዚህ ይሆናል ብሎ ማንም አይገምትም። ይሄ ደግሞ ሌላ አካባቢ ላይ ምንድን ነው የፈጠረው፣ ለካ በዚህ አይነት መልኩ ከሰራን አካባቢ መቀየር እንችላለን በሚል ብዙዎችን ያነሳሳበት ሁኔታ አለ። ለአካባቢ አርሶ አደሮቻችንም አቅም የሆነበት
ሁኔታ አለ። የፍራፍሬ ምርቱን ከኢትዮጵያ አልፎ ወደ ተለያዩ የዓለም ሀገራት ለመላክ ይቻል ዘንድም የአውሮፕላን ማረፊያ እየተሰራ ነው። ከሶዶ ከተማ በቅርብ ርቀት ላይ እንደመገኘቱ ለአካባቢው ማህበረሰብ የአየር ትራንስፖርት አገልግሎት መስጠትም የብላቴ አየር ማረፊያ ግንባታ ዋነኛ ዓላማ ነው። ባለም አቀፍ ደረጃ ስታንዳርድ ካርጎ ኤርክራፍቶች ማረፍ የሚችሉበት አውሮፕላን ማረፊያ እየተሰራ ነው ያለው። ይሄ ቀጣይ ምርት ቢመረት በአጭር ጊዜ ውስጥ ቀጥታ ማከላዊ ገበያ ወይም ማከላዊ አካባቢ ሳይወስዱ ኤክስፖርት ማድረግ የሚችሉበትን እድል የሚፈጥርበት ሌላኛው ጸጋ ነው ብሎ መውሰድ ይቻላል። የዱጉና ፋንጎን፣ የሆቢቻን፣ የአበላ አባያ ሙሉ የፍራፍሬ ክላስተር ነው፣ ቀጠና ነው። እዚህ ቀጠና ላይ የተመረተ ያለው ምርት በቀጥታ በሀገር ውስጥ ብቻ አይደለም የሚሰራጨው፣ ከሀገር ውጭ ባለሀብቶች መውሰድ ይፈልጋሉ። ለዛ የካርጎ አገልግሎት ሊሰጥ የሚችል እንደሆነ ይታመናል። ሁለተኛው ያ እንግዲህ ማሰልጠኛ ስለሆነ የወታደራዊ ስልጠና መለማመጃ እንዲሆን ታስቧል። ሶስተኛ ለሲቪሉ ማህበረሰብ የትራንስፖርት አገልግሎትም እንደሚሰጥ ይታሰባል። የጊቤ 3 የኃይል ማመንጫ በረከት የሆነው ሰው ሰራሽ ሐይቅ የሰው ልጅ ከተፈጥሮ ጋር ሲስማማ የሚፈጥረው መልክ። የጊቤ 3 ሰው ሰራሽ ሐይቅ ለሐላላ ኬላ ጌጡ ለወላይታ ደግሞ ካባው ነው። ሰው ሰራሽ ሐይቁን ተከትለው በዚህ በኛው በኩል የቀድሞ የፌደራል ጠቅላይ ሚኒስተር ክቡር አቶ አለማርያም ፋውንዴሽን የዛ መሰል የኢኮ ቱሪዝም ሳይት ለመገንባት ቅድመ ዝግጅቶች እየተከናወኑ ነው ያሉት። ከነኚህ መካከል አንዱ ከበሌ ከተማ ወደ ሐይቁ በቀጥታ የሚወስደው የ8.5 ኪሎ ሜትር አስፋልት መንገድ ተሰርቷል። የኮንክሪት አስፋልት መንገድ ተሰርቷል። ከዛ ጎን ለጎን እዛ አካባቢ ለመሰረተ ልማት እንዲሆን የውሃ ቁፋሮ ስራ እየተሰራ ነው ያለው፣ የጉድጓድ ውሃ ማለት ነው። ከዛ ባሻገር በቅርብ ጊዜ እስከ ሐይቁ ከሚወስደው ባሻገር በግራና በቀኝ 1.5 ወደዛ 1.5 ወደዚህ የኢኮቱሪዝም አካል የሚሆን መንገድ ይሰራል። ወዲህ የተፈጥሮ ጥብቅ ደን፣ ወዲያ የሐላላ ኬላ ሪዞርት መሐከል ላይ የሚገኘው ሰው ሰራሽ ሐይቁ በጀልባ እየቀዘፉ ከአንዱ ቦታ ወደ ሌላኛው እየተሻገሩ የተፈጥሮን ጸጋ መካፈል ይቻላል። ከሐይቁ አቅራቢያ የተሰራው የሄሊኮፕተር ማረፊያ ደግሞ ሌላኛው አካባቢውን ለመጎብኘት አማራጭ ነው። የኦሞ ወንዝ ወደ ኋላ ሲተኛ እስከ አጆራ ፏፏቴ ይደርሳል። መንትዮቹ የአጆራ ፏፏቴዎች እየተገማሸሩ ከከፍታቸው ወደ ታች ሲወርዱ መንፈስን ያድሳሉ። ወላይታን ለመጎብኘት የሄደ ሰው መንትዮቹን ፏፏቴዎች ሳይመለከት አይመለስም። ከታች እስከ ላይ ያሉት የውሃማ አካላት በአንድ ገጽ ሲሰመሩ ደግሞ ተፈጥሮ ከሰው ስራ ጋር አብራ ትደምቃለች። የዚህ መንገድ ጉዞም አህዱ ተብሏል። የገደል አፋፉ አፋፉን ይዞ እስከ አጆር አፋፋቴ ቦሎስ ቦምቤ ወረዳ ማለት ነው። እሱ እስከዛ ድረስ ወደፊት ይታሰባል፣ የልማት የቱሪስት መስህብ እንዲሆን። አሁን አጆራ ራሷን የቻለች ናት፣ ትንሽዬ ናት። ስለዚህ እሱን ወደፊት ከዚህኛው የኢኮቱሪዝም ሳይት ጋር በሂደት የማገናኘትም ታስቦበት እየተሰራ ነው። እስካሁን ድረስ ግን ያ ሁሉም ለማየትና ለጥናት በሚሆን መልኩ ታይቷል። ያ መደዳው መስመሩ
بولاي تامدر وهاو يالج أكاو يدمك تفترون عصمتو ماكو يتي دايقال لازي جمارو يهونو يكاربون بروجكت بولاي تازون بهمبو أو بيشانا أبالا بايان وردا بتبك دان بمشفن تجمع የካርቦን ፕሮጀክት ስራ ቀደም ተብሎ ተጀምሯል አሁን በደረሰበት ደረጃ ማህበራት ተደራጅተው ከዚህ ከካርቦን ሽያጭ የሚገኘው ነገር እንዲጠቀሙ ያደረግ ደንኑም እንዲጠብቁ እንዲንከባከቡ የማድረጉ ስራ እየተሰራ ነው ያለው يا عالم أجير نبرت بتأم يتلوت أني ألو نقدر جن عالمين من التدرج بيت عنده دنة ثقالة ما درج بشار لبن كربن كأجير لي ورزي أبزور بارجو ميوس أكسجين الجن ميت ميارك عالمين ميت تدرجات هاي الأسفل قال بيني هجرم مارن قادة أشارة تقول يتجمعوا يزي بروجكت هكالنا نعم عند زون عند أرادة ثامة ثونال مارن قادة أشارة بتم أساسه ملكو يتكني بتلا يدن زافوتشن ልዩ ትኩረት የሰጠነው ደግሞ የፍራፍሬ ዛፎችን ማከል አርገን እየሰራን ያለ ነው ስለዚህ ዓለምን ከሚጎዳው ነገር ቢያንስ አየር ንብረት ለውጥንም የመታደጉን ስራ አካል ነው ውሃው ከደኑ ደኑ ከአፈሩ ጋር ተዋደው የወላይታ ዞንን ለጎብኚ የአይን ማረፊያ ለባለሀብት ምቹ የኢንቨስትመንት መዳረሻ አድርገዋታል غنا كسفيو هابت يتنكاو يچلفا ياهلو بهوتيل بتوريزم زرفوج بمانيفاكتشرينج اندستري باغرو بروسيسينج نيا كتاما لاي متتو انفست بيارغو وتيتاما مهون سلاميچلو كملاو ايتيوبيا انفستر يمادرك فلاغوتو يالاچو اقم يالاچو بالاطوچ بيماتو አንድርምጃ ወደፊት ሄደን የምንረከብ የምንቀበል መሆናችንን ባጭር ጊዜ ውስጥ ውሳኔዎችን ወስነን መሬት ማስረከብ የምንችል መሆናችንን የማይቆራረጥ የኃይል አቅርቦት ያለበት ከተማ ስለሆነ ይሄንን ከተማ መጥተው ኢንቨስት እንዲያረጉ ከኛ ጋር አብሮ እንዲያለሙ ጥሪን ለማስተላለፍ ፈልጋለሁ። አቅሙ አለን፣ ፖቴንሻሉ አለን፣ አየር ንብረቱ አፈሩ ውሃው ለዚህ የሰጠ ስለሆነ አሁንም እኛ በትኩረት የምንሰራበት ነው የሚያው። አሁንም ሰፋ ያሉ የኢንቨስትመንት አማራጮች አሉ። በግብርና በከተማ ውስጥ በተለይ ደግሞ በማምረቻ ኢንዱስትሪዎች ላይ ኢንቨስት ለማድረግ የሚፈልጉ ባለሀብቶቻችን መጥተው ወላይታን ያልሙ እነሱም ይጠቀሙ። ለማርሱት ለምነግዱት ለምማሩት ለምሰሩት ሁሉ አመቱ የሰላም አመት ያድርግልን ኑቢታ ኢትዮጵያ ኢርታይቡኮ ኢራይቡ ለፈሰሏፕ ኢርታይቡኮ ሳይ ካታይሙኮ ሚዚያ ማቱ ቦራይ ኮዮ ማይኔ የሎ ማንቆ ቢታ ፈሃኮ ቱማ አሳይሱ